በጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ላይ የግብዓት ማሰባሰቢያ ውይይት በሕዝብ ተወካዮች ምክር ቤት እየተካሄደ ነው። በምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በዋናነትና በተባባሪነት የሕግ መፍትሄና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ የሚመለከታቸው የፌዴራልና የክልል ባለድርሻ አካላት በተገኙበት ነው ውይይቱ እየተካሄደ ያለው። በውይይቱ ቀደም ሲል የነበሩ አሰራርና የነበሩበት ክፍተቶች የአሁን ረቂቅ አዋጅ ባካትታቸውና ሊያካትታቸው በሚገቡ ማሻሻያዎች ላይ ተሳታፊዎች አስተያየት እየሰጡ ይገኛሉ። ሶዶ ለማ ምክክሩን ተከታትሎ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሶዶ እንደምንልሃል፣ በዛሬው በምክር ቤቱ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን ብታደርሰን። አመሰግናለሁ ብስራት። እንደምንልክ የህዝብ ተወካዮች ምክር ቤት ከወራት በፊት ለሁለቱ ቋሚ ኮሚቴዎች ማለትም ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴና ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ይህንን ረቂቅ አዋጅ እንዲመለከቱት መምራቱን ተከትሎ ሁለቱ ቋሚ ኮሚቴዎች የተለያዩ የማዳበሪያ ሀሳቦችንና ጥናቶችን ሲያካሄዱ ከቆዩ በኋላ አሁን ለግልጽ የህዝብ ውይይት ወይም ፐብሊክ ሂሪንግ የግብዓት ማሰባሰቢያ ማዳበሪያ ሀሳቦች እንዲነሱበት አስችሏል። ከዚህ ቀደም የተለያዩ ጥሪዎች ተደርገው በተለዋጭ ቀጠሮ ነው ዛሬ አሁን እየተካሄደበት የሚገኘው የሀሳብ መንሸራሸሩ ማለት ነው። እንግዲህ ቀደም ሲል አንተም እንደገለጽከው በመግቢያ በውይይቱ የተለያዩ የክልልና የከተማ አስተዳደር የሁሉም ማለት ነው ፖሊስ ኮሚሽነሮች እንዲሁም ደግሞ የጠቅላይ አቃቤ ሕግ የክልልም ሆነ የፌዴራል ጠቅላይ አቃቤ ሕግ ባለሙያዎችና የስራ ኃላፊዎች እየተሳተፉበት ይገኛሉ፣ ከሁለቱ ቋሚ ኮሚቴ አባላት ውጪ ማለት ነው። እንግዲህ ኢትዮጵያ ሀገራችን ከባለፉት 2-3 ዓመታት ጀምሮ በተለየ መልኩ ህገወጥ የጦር መሳሪያ የሚንቀሳቀስባት፣ ይህም ደግሞ ከሀገሪቱ ወቅታዊ የሰላም ሁኔታ አንጻር ከደህንነት ስጋት የተነሳ በተለይም በአርሶ አደሩ በአርብቶ አደሩና በከፊል አርብቶ አደሩ እጅ የሚገኝ ቁጥሩ በዛ ያለ መሳሪያ መገኘቱን ተከትሎ ለደህንነት አስቸጋሪ፣ ለቁጥጥርም የማይመች ሆኖ መቆየቱን ተከትሎ ነው ይህ አዋጅ እንዲደነገግ ወይም እንዲወጣ የተደረገውና አሁን ለዚህ ለሚወጣው አዋጅ ረቂቅ አዋጁ ላይ ነው ህዝብና እነዚህ ቀደም ሲል የጠራኋቸው ተቋማትና ኃላፊዎች ውይይት እንዲያደርጉበት እየተደረገ የሚገኘው። በዚህም እንግዲህ አዋጁ ተግባራዊ የሚደረገው በሁሉም የሀገሪቱ አጽናፋት እንደመሆኑ መጠን አሁን ላይ የሚነሱ ጥርት ያሉ ሀሳቦች ናቸው አዋጁን በሁለት እግሩ እንዲቆም የሚያደርጉትና ከዚህ አኳያ እነዚህ ተወካዮች ህዝቦቻቸውን ወክለው ክልሎችን ወክለው የጦር አዋጁ ወይም የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ የነበረው አዋጅ ሆኖ ሲጸድቅ ህዝቡ እንደምን ይቀበለዋል፣ አሁን ያለው ሁኔታስ እንደምንድን ነው የሚለውን ግብዓት እየሰጡበት ነው የሚገኙት። ከዚህ የተነሳም እንግዲህ ከዚህ ቀደም ሙሉ በሙሉ በዚህ ዘርፍ አዋጅ አልነበረም ማለት ይቻላል ብስራት፣ አንተም እንደምታውቀው። ነገር ግን በህገ መንግስታችን አንቀጽ 481 ላይ ነበረ። በተለይም ደግሞ ይህ አንቀጽ በዋናነት ሲደነግግ ወይም ደግሞ ያስቀምጥ የነበረው የጦር መሳሪያን ከንግድ እንቅስቃሴ ጋር በተገናኘ ነው እና በምን መልኩ በንግድ እንቅስቃሴ ይዞ መንቀሳቀስ ይቻላል የሚለውን ነበረ የሚደነግገው። ይህ ደግሞ ከንግድም ባለፈ በአሁኑ ሰዓት በሀገሪቱ በህገ ወጥ የጦር መሳሪያ ማዘዋወር ሂደት ውስጥ በርከት ያሉ ችግሮችን እየፈጠሩ ስለሆነ እንደ አንቀጽ ወይም እንደ ንዑስ አንቀጽ ሳይሆን መታየት ያለበት በህገ መንግስት ውስጥ ራሱን ችሎ አዋጅ ሆኖ መጽደቅ ወይም መቋቋም አለበት እና ከዚህ የተነሳ ነው እንግዲህ የአዋጁ አስፈላጊነት። አዋጁን በባለቤትነት የሚመራው አካል አልነበረም ከዚህ በፊት፣ ይቅርታ አዋጅ አይደለም ነገር ግን አሰራር ሆኖ ነበረ ከዚህ ቀደም ስንከተለው የነበረው እና ይህ አሰራርም ቢሆን ክፍተት አለበት። አሁን ግን አዋጅ ሲሆን የፌዴራል ፖሊስ እንዲያስተዳድረው እና በዋናነት የፌዴራል ፖሊስ ይዞት በክልል ፖሊስ ኮሚሽኖች እንዲሁም ደግሞ እያለ በተዋረድ ፌዴራል ፖሊስ ኮሚሽን ኃላፊነት በሚሰጣቸውና በሚያሰማራቸው አካላት ቁጥጥር ስር እንዲተዳደር ነው የአሁኑ ረቂቅ አዋጅ አዲስ ሀሳብ ይዞ የመጣው። እዚህ ላይም ሀሳብ ተሰጥቶበታል። ፖሊስ ኮሚሽን የፌዴራል ፖሊስ ኮሚሽን ማለት ነው እንደምን ይችለዋል ይህንን ጉዳይ የፖሊስ የክልል ፖሊስ ኮሚሽኖችን መካተት አለባቸው ኃላፊነት ተረክበው ማለት ነው የሚል የማዳበሪያ ሀሳብ ተሰጥቶበት ነው የታለፈው። እንግዲህ ሌላው የጦር መሳሪያ የሚታደስበት ጊዜ ነው። ከዚህ ቀደም የጦር መሳሪያ እጁ ላይ ያለ ሰው የሚያድሰው በግለሰብ ደረጃ በሁለት ዓመት እንደ ድርጅት ደግሞ በአምስት ዓመት ነበረ። አሁን ይህ ችግር እንዲፈጠር ያስቻለው አንዱ የሚታደስበት ጊዜ ረጅም መሆኑ ነው የሚል ሀሳብ ተነስቶበታል። ረቂቅ አዋጁም ይዞ የመጣው የመፍትሄ ሀሳብ ሁለት ዓመት የነበረውን ወደ አንድ ዓመት ለግለሰብ እንዲያወርድና ለድርጅት አምስት ዓመት የነበረውን ደግሞ ወደ ሁለት ዓመት እንዲወርድ አድርጎ የጦር መሳሪያ የሚታደስበት ጊዜ ካሁን በኋላ ለግለሰብ አንድ ዓመት ለድርጅቶች ደግሞ ሁለት ዓመት እንዲሆን አድርጓል ማለት ነው። እንግዲህ
ይህም ሆኖ ደግሞ ከዚህ ቀደም በጦር መሳሪያ በህገወጥ የጦር መሳሪያ እንቅስቃሴ ውስጥ የተገኘ ወይም የጦር መሳሪያ በማንቀሳቀስ ወንጀል ውስጥ የተገኘ ግለሰብ የሚቀጣበት ህግና የህግ መሰረት ማየት የሚለው ነው። ከዚህ ቀደም ከ7 እስከ 10 አመት ድረስ ብቻ ነበር ቀጣው። አሁን ደግሞ ረቂቅ አዋጅ ዞት የመጣው አዲስ ሐሳብ ይህንን የጦር መሳሪያ ያለፈቃድ ወይም ደግሞ በብዛት ሲያንቀሳቀስ የተገኘ ሰው ከ8 እስከ 20 አመታት ድረስ ቅጣት ሊኖርበት እንደሚችል ወይም ሊጣልበት እንደሚችል ነው። ይህም በአብዛኛዎቹ የምክር ቤቱ የቋሚ ኮሚቴዎቹ አባላትና የክልሎቹ የፖሊስ ኮሚሽን እንዲሁም የከተማ አስተዳደር የፖሊስ ኮሚሽን አባላት አሁን ሐሳብ እየሰጡበት ነው የሚገኘው። ይህም አዲሱ ነው ማለት ነው በረቂቅ አዋጁ አሁን የተመለከተው። ሌላው እንግዲህ የሚያዘው የጦር መሳሪያ ከዚህ ቀደም በህገወጥ የጦር መሳሪያነት የሚያዘው የጦር መሳሪያ በክልሎች በተለይም ርክክብ አይደረግበትም ነበር። ይህ አንዱ ለአመጽና ደህንነትን ስጋት ላይ ጣለ ጉዳይ ሆኖ ነበር፣ ምቹ ሁኔታን ፈጥሮ ነበር። ይህ ማለት ምንድነው? አንድ ክልል ላይ ህገወጥ የጦር መሳሪያ በብዛትም ሆነ በአነስተኛ ቁጥር ይያዛል። ከተያዘ በኋላ ተመልሶ ክልሉ ለራሱ የጸጥታ ኃይሎች ነው የሚያስተላልፈው። ይህም ከክልል ክልል መበላለጥና የጸጥታ ሁኔታን በአስተማማኝ ሁኔታ መመከትና አለመመከት የሚሉ መበላለጦች እንደፈጠሩ ነው የተነሳው። እና ከዚህ አኳያ የጦር መሳሪያ ሲያዝ ማን ነው መረከብ ያለበት የሚለው የርክክብ ስነ ስርዓትም አሁን ረቂቅ አዋጅ ይዞት የመጣው አዲስ ጉዳይ ነው። ሌላው እንግዲህ የጦር መሳሪያውን ሲያንቀሳቅስ የነበረው ተሽከርካሪን የተመለከተ ነው አዲሱ ረቂቅ አዋጅ ይዞት የመጣው ሐሳብ ብስራት። ከዚህ ቀደም ጦር መሳሪያውን ሲያንቀሳቅስ የነበረው ተሽከርካሪ አይወረስም ነበር። ምክንያቱም በዚህ ተሽከርካሪ እንቅስቃሴ ላይ ተመሰረተ ጉሮሯቸው የሚዘጋ ሌሎች ወይም ደግሞ ቤተሰቦች ይኖራሉ ከጀርባውና ይሄንን መኪና መውረስ አያስፈልግም ወይም ተሽከርካሪው መውረስ አያስፈልግም የሚል ነበር። ከዚህ ቀደሙ ወንጀለኛው ብቻ ነበር የሚቀጣው ወይም ደግሞ በቁጥጥር ስር የሚውለውና አሁን ሙሉ በሙሉ ለዚያውም በፌደራል በጉምሩክ ኮሚሽን ቁጥጥር ስር ተሽከርካሪው እንዲወረስ የሚያስችል ህግ መኖር አለበት የሚለው ነው። እንግዲህ ይህም ሆኖ ግን ሐሳቦች የቀረቡት ደግሞ በዚሁ በተቃራኒ ይህ ለቁጥጥር አመቺ አይደለም፣ ፍርድ ቤት ተከሳሾቹን ወይም ደግሞ ወንጀለኞቹን በቁጥጥር ስር አውሎ እንደሚያስተዳድረው ሁሉ ተሽከርካሪውንም በቁጥጥር ስር መዋል ያለበት ጉምሩክ ኮሚሽን ሳይሆን ፍርድ ቤት ቢሆንስ የሚል ሐሳብም ቀርቦበታል። አሁንም እንግዲህ ይህንን መረጃ እየተለዋወጥን ባለንበት ሰዓት ሐሳቦች እየተነሱ ነው የሚገኙት። እንግዲህ ሌላው ደግሞ ህብረተሰቡ ለኮሚኒቲ ፖሊሲንግ ወይም ለማህበረሰብ አቀፍ ፖሊሲንግ ጥበቃ ራሱንም ከአካባቢያዊ ጸጥታ ችግሮች ለማዳን ይፈልገዋል፣ መሳሪያ በእጁ ላይ ያለ መሳሪያ ማለት ነው። ይህንንስ እንደምን ይመለከተዋል ረቂቅ አዋጁ የሚል ሐሳብ ተነስቶ ነበረ። በዚህም በተሰጠው ምላሽ በፌደራል ጠቅላይ አቃቤ ሕግና በውጭ ግንኙነትና በሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ነው ምላሽ እየተሰጠ የሚገኘውና ለዚህ የተሰጠው ምላሽ ምንድነው? አንድ መሳሪያ በእጁ ላይ ያለ ግለሰብ እሱን ይነጠቃል ማለት አይደለም። አሁንም ይህንን መረጃም እየሰሙ ወይም ደግሞ አዋጁም ሊያስተላልፍ የፈለገው በአብዛኛው አርሶ አደሩ እጅ ያለ መሳሪያ ይነጠቃል የሚል ስሜት እንዲተላለፍ አይደለም የተፈለገው። አዋጁም ይህንን የማስተናገድ እቅድ ወይም አላማ የለውም። ነገር ግን ከአንድ በላይ ወይም 2 እና 3 ሆኖ ከዚያ በላይ እንቅስቃሴውን ጨምሮ በህገወጥ መስመር ወይም መንገድ የማንቀሳቀስን ስርዓት ጨምሮ በአንድ ቤት ውስጥም ቢሆን 2 እና 3 ወይም ከ4 የሚደርሱ የጦር መሳሪያዎች መገኘታቸውን ተከትሎ በአንድ አርሶ አደር ወይም ከፊል አርብቶ አደሮችም እጅ እነዚህ መሳሪያዎች እንደሚገኙ ይታወቃል። ይህንን መዝግቦ የማስተዳደር መንግስት ይረከበው ወይስ እዛው ቤት ውስጥ ለአቅመ አዳም የደረሰ ተከታይ ውርስ ወራሽ ሊወስደው ይገባል የሚሉ ሐሳቦች ተነስተውበታል። ይህም ውሳኔ የሚፈልግ ጉዳይ እንደሆነ ተነስቷል። አሁን ግን ረቂቅ አዋጁን እንደሚያዳብረው ነው የተገለጸው። በኋላ ላይ በውሳኔ ሐሳብ ሲመጣበት አዋጁን ጠንከር እንደሚያደርገው ነው የታመነው። እንግዲህ ሌላው የጦር መሳሪያ የህገወጥ የጦር መሳሪያ የሚለው የትኛውን መሳሪያ የሚያካትት ነው የሚለው ነው። ከዚህ ቀደም ለምሳሌ ሜንጫ፣ ገጀራ፣ ቀስት የመሳሰሉ የጦር መሳሪያዎች በጦር መሳሪያነት ወይም ደግሞ በህገወጥ የጦር መሳሪያነት የተካተቱ አልነበሩም። አሁን ግን አርሶ አደሩ ለልማትም ለጥፋትም የሚጠቀምባቸው ናቸው። ለምሳሌ ገጀራ አንድ ሰው ወደ ሀገር ውስጥ ሲያስገባ በ20ሺም በ30ሺም ቁጥር ሊያስገባ ይችላል። ለልማት እንደሚያውለው ሁሉ ጎን ለጎን ይህንን መሳሪያ ለጥፋት ይጠቀመዋል። በሌላ በኩል ደግሞ አሁን ላይ 3-4 በሬዎች ሽጦ የማይችለውን ክላሽ ለመግዛት መሳሪያዎችን ለመግዛት እስከ 120ሺ ብር እያወጣ የሚገኝበት ሂደት ላይ ነው የሚገኘውና ይህንን ህብረተሰብ ከጥፋት ለመታደግ
ሁሉም ሰው መሰሪያ በእጁ ላይ ሊገኝ ግድ ስለማይሆን በፍቃድና አንድ ሰው ብቻ ያውም ከጤንነት ካካል ብቃት አኳያ ተመስክሮለትና ፍቃድ ተሰጥቶት ብቻ ማንቀሳቀስ ሊገባ እንደሚችል ነው አበክሮ ረቂቅ አዋጁ ያስቀመጠ የሚገኘው። እንግዲህ ይህንን ይመስላሉ አዳዲሱ ረቂቅ የያዛቸው ሐሳቦች በሕገ ወጥ የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ስር የተነሱት። ዛሬ ሌሎች አሁን እየተነሱ ያሉ ሐሳቦች አሉ፣ ከነምላሻቸው በፋና 90 ወይም በሌሎች ክፍለ ጊዜዎቻችን የምናደርስ ይሆናል። በስራት ለአሁን ያስኳቸው መረጃዎች ግን እነዚሁ ናቸው።